አባቱ አባብያ እያለ ይጠራዋል። የመዝገብ ስሙ ቢንያም ጌታቸው ነው። ሕፃን ቢንያም ገና በጨቅላ ዕድሜው ማየት የሌለበትን የጦርነት አስከፊ ገጽታ ተመልክቷል። በሌላ በኩል ጀግኖች ለሀገራቸው ክብር ሲዋደቁ በአይኑ አይቶ በልቦናው አስቀምጧል። የሕፃን ቢንያም አባት ጀግናው መቶ አለቃ ጌታቸው ሞረዳ በሰሜን እዝ ላይ በሽብርተኛው የህወሓት ኃይል ጥቃት ሲፈጸም ልጁን ታቅፎ በሌላ እጁ መሳሪያ አንግቦ ጠላትን ለአርባ ቀናት መዋጋቱ በመገናኛ ብዙሃን ሲወጣ ብዙዎች ተደምመዋል። መቶ አለቃ ጌታቸው ወደ አዲስ አበባ በመምጣት ልጁን ለእህቶቹ አደራ ሰጥቶ ዳግም ወደ ጦር ግንባር ተመልሶ ከጠላት ጋር ሲፋለም ቢሰዋም የአዲስ አበባ ከተማ አስተዳደርና ሌሎች ልበቀና ዜጎች ለልጁ ለቢንያምና ለቤተሰቦቹ አለንላችሁ ብለዋል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ለቢንያምና ቤተሰቦቹ ቀደም ብሎ በህገ ወጦች ተይዞ የነበረን መኖሪያ ቤት አስረክበዋል። ተረጂነት አይደለም፣ ወይም ደግሞ የሆነ በጎ ፍቃድ በጎ ነገር በቸርነት እያደረግን አይደለም። እሱ የሞተለትን እሱ ዋጋ የከፈለለትን ንብረት ነው እየሰጠን ያለ ነው። ይሄ ህፃን በትልቅ ጀግንነት የጀግና ልጅ መሆኑን በሀገሩ ወዳድነት ከፍ ልናደርገው፣ እንደዚህ አይነት ጀግኖች እንዲበዙልን ማሳያ አድርገን ሁላችንም ተንከባክበን ፍቅር እየሰጠን ልናሳድገው ስለሚገባ ነው ዛሬ እዚህ የተገናኘ ነው። ብዙ ስላየ ቶሎ ብሎ አእምሮውም በዛ ነገር ብቻ መያዝ ስለሌለበት ወደ ትምህርቱ መምጣት ስላለበት በፍጥነት የእሱን ጉዳይ መስመር ለማስያዝና የተረጋጋ ህይወት መቀጠል እንዲችል ማደግ እንዲችል ለማድረግ ነው። የከተማ አስተዳደሩ በግንባር መስዋዕትነት እየከፈሉ የሚገኙ የከተማዋ ነዋሪ የሀገር መከላከያ ሰራዊት አባላትን ቤተሰቦች ማህበራዊ ችግር እንዳይገጥማቸው ለመርዳት መረጃ የማጥራት ተግባር እያከናወነ እንደሚገኝም ከንቲባ አዳነች አቤቤ ተናግረዋል። መረጃ በማጥራት ላይ ነው ያለ ነው። በተለይ የከተማችን ነዋሪ ሆነው ዘምተው በተለያየ መንገድ የተሰዉ ጀግኖቻችን ማህበራዊ ህይወታቸውን ለማቃለል ልጆቻቸው በጀግንነት ስሜት በጀግንነት የተሰዋ ወላጃቸውን እየኮሩበት እንዲያድጉ እያዘኑ ሳይሆን ደስ እያላቸው እየኮሩ ማደግ እንዲችሉ ለማድረግ ሰፋ ያለ ዝግጅት አለን። መረጃው እንዳለቀ እንደተጠናቀነ እነሱንም የምንደርሳቸው ነው የሚሆነው። ሌሎች ክልሎችና የከተማ አስተዳደሮችም መሰል ተግባራትን በማከናወን የመከላከያ ሰራዊት አባላትና ቤተሰቦቻቸውን መንከባከብና ማክበር እንደሚገባቸው ነው ከንቲባ አዳነች አቤቤ ጥሪ ያቀረቡት። መላው የመከላከያ ሰራዊታችን ታላቅ ጀግንነት በመፈጸም በኢትዮጵያ ታሪክ ታይቶ የማይታወቀውን ይህንን በአሁኑ ሰዓት የገጠመንን ዘርፈ ብዙ ጦርነት በማሸነፍ ዛሬ አንገታችንን ቀና እንድናደርግ አድርገውናል። በአዲስ አበባ ብቻ ሳይሆን የጀግኖችን ቤተሰብ መንከባከብ፣ ማስተማር፣ ማህበራዊ ህይወታቸውን ማቃለል በሁሉም ክልሎቻችንና በከተማ አስተዳደሮች ይካሄዳል ብዬ አስባለሁኝ። የህፃን ቢንያም አሳዳጊ አክስቶች፣ የኢትዮጵያ ህዝብና የአዲስ አበባ ከተማ አስተዳደር ከጎናችን መቆሙ ከወንድማችን ሀዘን እንድንጽናና በወገናችንም እንድንኮራ አድርጎናል ይላሉ። ሞላ የኢትዮጵያ ህዝብ ከዚህ ልጅ ጋር ለማሳደግ ያለው ሀሳብ እውነት ነው፣ በቃላት ልገለጽ አይችልም። እግዚአብሔር የውለታቸውን ይክፈላቸው። ሞላ የኢትዮጵያ ህዝብ ይህን ልጅ ለመርዳት ወደ ኋላ ያለ የለም። የአዲስ አበባ ህዝብ እግዚአብሔር የውለታቸውን ይክፈላቸው። እኔ በጣም ነው ደስ ያለኝ። የወንድሜ ሞት ቢያሳዝነኝም ልጁ ግን ሜዳ ላይ አልቀረም። ልጁን ከሜዳ ላይ አንስቶልኛል። ልጁን አስተምሮ በደረጃ አላበቃም። እሱ ለማብቃትም አልቻለም። ህዝቡ ግን ለደረጃ ለማብቃት እየተረባረበ ስለሆነ በጣም ነው ደስ ያለኝ። የህፃን ቢንያምን የትምህርት ቤት ወጪ ሙሉ በሙሉ ለመሸፈን ቃል የገባው ጊብሰን አካዳሚ አሁንም ሌሎች የመከላከያ ሰራዊት ልጆችን ለመደገፍ ፍላጎት እንዳለው በተወካዩ በኩል ገልጿል። ኢንጂነር ነገራ ዱጉማ የተባሉ ባለሀብትም የህፃን ቢንያምና አሳዳጊዎቹን የቤት እቃዎች አሟልተዋል። የግብሰን ትምህርት ቤት ምናልባት ተመሳሳይ ችግር ያለባቸውን ተማሪዎች በትምህርት ቢሮና በከንቲባ በኩል መረጃው የሚደርሰን ከሆነ በጣም በርካታ ብዙም ቢሆኑ ለማገዝ ዝግጁ ነን። በተለያየ ጊዜ እኔ ወደ ግንባር ሄጄ ነበርና ግንባር ላይ ያለው ነገሮችንም ስለማቅ ስለ መከላከያም ሄጄ አይቼ በአካልም ተገኝቼ አይቼ ስለመጣውኝ አገሪቷ ሰላም ከሆነች ነው እኛም ስራ ሰርተን መግባት የምንችለው። ስለዚህ እኛ የምንችለው ነገር ምንድን ነው? እነሱ
በነፍሳቸውን አስይዞ ነው አገር እያዳሩ ያሉት። እኛ ደግሞ ያለችንን ንብረት እየሰራን ስለሆነ ስለዚህ አገር ሰላሙ ካልሆነች እኛ መስራት ስለማንችል ለዛ ነው እንደዚህ አይነት በጎ አድራጎት ላይ ብዙ ጊዜ የምንሳተፈው። አልሳም ግሩፕ የተባለ ኩባንያ በየወሩ የመተዳደሪያ ገንዘብ ድጋፍ በማድረግ ህፃኑን ለማሳደግ ቃል የገባ ሲሆን የጎፋ መብራት ኃይል ኮንዶሚኒየም ነዋሪዎችና የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር አስፈላጊውን ድጋፍ ሁሉ እንደሚያደርጉ አስታውቀዋል።